ሰላም እንኳን ወደ ሀመላ በሰላም መጣችሁ። በዚህ ቻናል የተለያዩ ቴክኖሎጂ ወሬዎችና የሜክ መኒ ኦንላይን ጌሞችንና ምናሳይበት ቻናል ነው። ይህን ቻናል ላይክ እና ሰብስክራይብ እንድታደርጉ ስል በአክብሮት ጠይቃለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርገን በቀላሉ ገንዘብ እናገኛለን የሚለውን ነው። አሁን ወደ ቪዲዮ እንሂድ። በመጀመሪያ ሚደን ክሮምን ከፍታለን። ክሮምን ከፍተን ከዛ እዚህ ጋር ፒራት ዊን ብለን እንጽፋለን። ፒራት ዊን ብላችሁ ጽፋላችሁ። ከዛ ፒራት ዊን ጽፉን ከዛ ጎትላላችሁ። ልክ እንደዚህ ሲመጣላችሁ እዚህ ጋር ፒራት ዊን ብላችሁ ተጻፋችሁ በኋላ እዚህ ጋር ዌብሳይት ይመጣላችኋል። ከዛ io.io ሚለውን ቼክ ታረጋላችሁ ማለት ነው። ልክ ካረጋችሁ በኋላ ላይ ከዛ ክሊክ ታረጋላችሁ። ልክ ክሊክ ታረጉ በኋላ ላይ ልክ እንደዚህ ይመጣላችኋል ማለት ነው። ወደ ዴስክቶፕ እንለውጠውና ከሞባይላችሁ ወደ ዴስክቶፕ እንመጥና ልክ እንደዚህ ኢንተርፌሱ እንደዚህ ይመስላል ማለት ነው። አሁን የተለያየ ጃክፖን አላቸው። ክሊክ ሄር ቱ ጆይን ሚለው እሱ 100 ኮይን ይሰጣችኋል በመጀመሪያ። ከዛ ልክ እንደወረዳችሁ በኋላ ወደዚህ ዝቅ ስታረጉ የሚከፍላችሁ በፔይፓል፣ ስኪም፣ ዌብ መኒ፣ payoneer፣ ከዛ ቢትኮይን እና ሊትኮይን፣ ከዛ ዶች፣ ከዛ በባንክ ይከፍላችኋል። ይሄን ነገር የምታረጉት በጣም አሪፍ ዌብሳይት ነው። ይሄን የምትሞክሩ ቀላል የሆነ እና በቀላሉ ገንዘብ የምናገኝበት ዌብሳይት ነው። ይህ ዌብሳይት አሁን ጆይን እንዴት አድርገን ጆይን እንደምናደርግ አሳያችኋለሁ። ላይክ እና ሼር ኮሜንት የሰጣችሁ ማገዝ አለባችሁ። ይሄን አስባለሁ እና አሁን ወደ ክሊክ እዚህ ጋር የምትለዋን እዚህ ጋር ምልክ እንደምታዩት እዚህ ጋር ክሊክ ጆይን የምትለዋን ታያላችሁ ማለት ነው። እሷን አንድ ጊዜ ክሊክ እናደርጋለን። ካረግን በኋላ ላይ እዚህ ጋር እኔ ሀመላ ብዬ ጽፋለሁ እና ኢሜል አለኝ። ኢሜልን ጽፋለሁ። ከዛ ፓስዋርዴን ሰጣለሁ ማለት ነው። እዚህ ጋር ፓስዋርድ ሰጣለሁ። ከዛ ወደ ላይ ልክ ፓስወርዱን ከሰጣችሁ በኋላ ላይ እዚህ ጋር ልክ እንደምታዩት እዚህ ጋር ኖት ሮቦት ሚለውን ሮቦት ማያሞና ያለ መሆናችሁን ታረጋግጣላችሁ ማለት ነው። ልክ አይ አም ኖት ሮቦት ካላችሁ በኋላ ክሬት ትላላችሁ። አያችሁ እዚህ ጋር ልክ እንደዚህ ከፍትላችኋል ማለት ነው። ከዛ ልክ እንደዚህ ከፍቱ እዚህ ጋር 100 ኮይን ሰጥቻችኋለሁ ይላል። 100 ኮይኑን መስጠቱን ታረጋግጣላችሁ። ከዛ ስታርት ፔይ ትላላችሁ። ልክ እንደዚህ እንደጀመራችሁ ቬሪፋይ አርጉ ይላል። አካውንታችሁን ቬሪፋይ አካውንት አርጉ ስለሚል ቀጥታ ሄዳችሁ ምን ታረጋላችሁ? ቬሪፋይ ታረጋላችሁ ማለት ነው። ልክ ፔሽንት ኖቲፊኬሽን ይግባላችሁ ናም ሲል አለው ትላላችሁ። ልክ እዚህ ጋር አለው ትላላችሁ። ከዛ ልክ እዚህ ጋር ከገባችሁ በኋላ ላይ ልክ እዚህ ጋር ቬሪፋይ ሚለው አካውንት ኢሜይላችሁን እዛ ቬሪፋይ ታረጋላችሁ ማለት ነው። ልክ እንደምታዩት እዚህ ጋር ዳሽቦርዱ ላይ ቅድም የከፈትኩት ነው። ከዛ ኒው ፓስወርድ ነው የምትሉ ከሆነ በቀጥታ እንደዚህ ያሳያችኋል ማለት ነው። ከዛ ክሊክ ሄር የምትለውን እዚህ ጋር ሄደን እዚህ ጋር ሚለን የዛ ክሊክ እናደርጋለን። ሄደን ክሊክ ስናደርግ ልክ ቬሪፋይ ኦኬ ትላልና ቬሪፋይ ላድርግላችሁ ይላል። ቬሪፋይ ታደርጋላችሁ ማለት ነው። እዚህ ጋር ልክ ሪፈረንስ እዚህ ጋር ሚል አለ። ሪፈረንስ ሚለውን እዚህ ጋር መቀበውን አያችሁ። እሱን ገብታችሁ
ለጓደኞቹ ሪፈረንስ ለፌስቡክ እና የተለያየ ሪፈረንስ ታረጉ ሞር የሆነ ብራችሁን ስለሚጨምር ያን ነገር ተጠቀሙት። በጣም አሪፍ ነው። ብራችሁን ቶሎ ቶሎ እንዲያወጣ ማለት ነው። የሚኒመሙ ዊዝድሮ የምናደርግበት $100 ነው። $100ን በቀላሉ ማግኘት ትችላላችሁ ቀስ በቀስ ሲሰራችሁ ማለት ነው። ይሄ ቀላል ነገር ነው። በፔፓል በpayoneer በባንክ ማውጣት ትችላላችሁ ማለት ነው። ሲሙላሊ እንዴት አድርጌ እንደማወጣ አሳያችኋለሁ በሚቀጥለው ቪዲዮ ማለት ነው። አሁን እንዴት አድርገን እንደሚሰራው እናያለን ማለት ነው። ልክ እንደሚሰራ አሁን ይሄን ፒን እናረጋለን ማለት ነው። ልክ ይሄን ፒን እናረጋለን። ጃክ ኮይን ሰጠኝ። መጀመሪያ ጃክ ኮይን ሰጥቶኛል። አሁን ወደ ሁለተኛ ፒን እናረጋለን። እዛ ጋር ያያችሁ ነው። እዚህ ጋር 99 ቀርቷል ማለት ነው። እና 8 ቀርቷል። አልሰጠኝም ምንም ነገር። ጃክ ኮይን ሰጥቶኛል። አሁን በሚቀጥለው ኒድ አልሰጠኝም። አሁን የቀነሰ ነው ያያችሁ። እኔ እድለኛ ስለሆንኩ ነው። ኢምፒቲ ነው አሁን የሚደረሰኝ። አሁን ኢምፒቲ ነው የደረሰኝ። አሁን ከዚህ ውስጥ ኢምፒቲ ደረሰኝ 95 ሳንቲም የለኝም። እዛ ክሎዝ ለዋለው እዛ ቦክስ ደርሰኛል። ካሽ ደረሰኝ። እንዳያችሁ ካሽ ደረሰኝ። በስማ 0.66 ሳንቲም ምን ደረሰኝ? ይሄው አካውንቴ ላይ እዚህ ጋር ብታዩ ይሄው እዚህ ጋር 0.66 ሳንቲም ደረሰኝ ማለት ነው። አሁን እንደምታዩት እንደዚህ ያደርጋችሁ ያሽከረክራችሁ መጠቀም ትችላላችሁ ማለት ነው። አሁን ኢምፒቲ ደረሰኝ። አሁንም ኢምፒቲ ደርሶኛል። አሁንም እዚህ ጋር እንደምታዩት እዚህ ጋር ቀደም 100 ነበረች፣ አሁን 88 ቀርታለች ማለት ነው። ይልቅ እስከሚያልቅ ድረስ ጫወታላችሁ። ስፒን እናረጋለን። አሁን ስፒን እናረጋለን። ይሄው $1 ከ16 ሳንቲም ደርሶኛል። ጃክፖ ፎር በቲኬት ደርሶኛል። አሁን እዚህ ጋር ለምታዩ እዚህ ጋር ጃክፖይን አሁን $471 ለማግኘት ይሄን እጠቀማለሁ ማለት ነው። ስፒን ሳረገው 471 ካረጋግኩት ከወጣልኝ ዊዝድሮ እንዴት አድርገን እንደምናወጣ አሳያችኋለሁ። በpayoneer አካውንት ካላችሁ በፔፓል አካውንት ካላችሁ ከዚህ በፊት አሁን ከዚህ በኋላ አሳያችኋለሁ እንዴት አድርጎ እንደሚከፈት አሳያችኋለሁ። ተጠቅማችሁ እንዴት ደረሰኝ ያያችሁ ነው። 10 ሳንቲም ደረሰ፣ $10 ደረሰኝ። አሁን እዚህ ጋር እንደምታዩት ጨመረች ማለት ነው። ጃክ ወይ ደረሰኝ። አሁን እንደዚህ ያደርጋችሁ ያሽከረከራችሁ 100 ሲደርስላችሁ ከዛ ያ ነገር ይሸጣችሁ ነው ማለት ነው። ከፈተ። ከዛ ልክ እንደምታዩት እንደዚህ ያደርጋችሁ ያሽከረከራችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነገር ነው። ከዛ ዊዝድሮ ሚለው ላይ ታወጡና ከዛ ሲሞላ እንዴት አድርጋችሁ ዊዝድሮ እንደምታደርጉ አሳያችኋለሁ። ይሄ ሁለት ሆነ። ልክ $472 ለማግኘት ምን ያህል እንደምንጠቀም አሳያችኋለሁ። 79 ቀረኝና ይሄን አሪፍ ገቢ የሚያስገኛ መንገድ ነው። ይሄን እንድትጠቀሙትን አጥቦት ጠይቃለሁ። ከዛ በደንብ አድርጋችሁ ተጠቀሙት። ይሰራል በትክክል
ከዛ ዊዝድሮ በሌላ ቪዲዮ እስከምሰራ ድረስ ጠብቁኛላችሁ እና ልክ $100 ስሞላ ዊዝድሮ እናደርጋለን። ቪዲዮን አሳያችኋለሁ። አሁን የሰራችሁ ጠብቁኝ እና ስላዳመጣችሁኝ በጣም አመሰግናለሁ። ቻው ቻው።